My name is Rosa Dereje. She is one of the best ever in my life. ሎምቲክ ለማሸነፍ ነው የምንሰራው። ለማሸነፍ ነው እና ያሸንፋለን ደሞ። እኔ ተወልጄ ያደኩት ሰሜን ሸዋ ዞን ቤተሰቦቼ ንግድ ላይ ነው የሚሰማሩት። አባቴ በየሆቴልም በእናቴ ናት የምታስተዳድረን። አሁን አራት ወንድሞች አሉኝ እና ሴት እኔ ብቻ ነኝ። እኔ ሩጫ ጀመርኩት በትምህርት ቤት ነው። እንደማንኛውም ሰው ትምህርት ቤት ውስጥ በክልል እንደ ትምህርት ቤት የሚያወዳድሩ አሉ። እንደዛ በትምህርት ቤት ስወዳደር በዛ ወደ ክልል ይዞን ይሄዳሉ። ክልል እንደዛ ወደ ኦሮሚያ የሚባል ክልል ላይ ተወዳድረሽ ወደ ኦሮሚያ ትሄጃለሽ። በጣም ቤተሰቦቼ ይደግፉኛል። በዚህ አጋጣሚ የሚገርምሽ ነገር እንደዚህ በክልል ራሱ ስንሄድ በዛ ሰዓት አባቴ በህይወት ነበረና እስከ ክልል ይዞኝ እስከ መሄድ ራሱ ደርሶ ነበረና በጣም ፍላጎት አላቸው ለሩጫና ቢያንስ በቃ አስረኛን ተፈተኝና ከዛ በኋላ ወደ ሩጫው ትሄጃለሽ ነበር የተባልኩት። እኔም እንደዛው አስረኛ ክፍልን ተፈተኘ። ጀመራ የተገናኘ ነው አገር ቤት ነው። እኔ ፕሮፌሽናል አትሌት ነበርኩ። እሷ ገና ፕሮጀክት እየሮጠች ነበር። እሺ ያለች እሷ 1500 800 ትሮጥ ነበር ፕሮጀክት። ከዛም በኋላ ቀጥታ እኔ ሀጂ ጋር ፈርሜ ነበር። እሷን ወሰርኳት ሀጂ ጋር አስጀመርኩ። በቃ መጀመሪያ ጊዜ ቀጥታ ወደ ማራቶን ገባች። ከዛም በኋላ እያለች ከዛ ወደ ሻንጋይ ዱባይ በቃ ያለውን ቺካጎ ሁለተኛ ወጣች። ከዛም በኋላ ለዓለም ዋንጫ በቃች እና ጠነከረች። አሁን ሰዓትም ከኢትዮጵያ ሁለተኛ ሰው ናት። She is one of the best runners. She is one of behave runners. She is one it is accepting exactly what coach tell her. She's listening. She's a very good relation with her partner runners and she's advisor for her friends. በርግጣን መጀመሪያ ሰገብበት እንደዚህ እንትም ብለሽ አይደለም ገብበት እንደ ድንገት ነው። ትምህርት ቤት ልጆቹ ስታይ እና እናደራቱና ጦሮናይ ስሮጡ በቲቪ ምናምን መለከታለሁኝና በዛ እንትን ስለገባሁበትም አሁን ባለውበት በጣም ደስተኛ ነኝ። የሚገርም አንድ ህይወቴ የተለወጠበት በዚህ ምክንያት ነው። ፈሩጫ ምክንያት ሁሉ ነገር የተለወጠ ህይወቴን የለወጥኩበት በሩጫ ነውና ደስተኛ ነኝ። በቃ እና ጥሩ ነገር በቃ እንደነ ጦርዬ እንደነ ደራርቶ ጥሩ ነገር ለሀገርም ይሁን ለራሴም ጥሩ ነገር እንደነሱ መሆን ህልሜ ነው። ሬኒንግ ግዛ በደንብ ትሸፍናለች። ከዛም በኋላ ከሰዓትም ደግሞ ኡቨር አሰራታለሁ በደንብ። ከዛም በኋላ ሁለት ፔስ ቀጥሬለት አሁን ሀጂ ጋር ከምሰራ በተጨማሪ ለብቻም አሰራታለሁ። ከዛ ፐርፌክት ሆናለች ማለት ነው። እዛ ሄደሽ ምንም ላታመጪ ትችያለሽ። ምክንያቱም የሰው ትንፋሽ አለ፣ ብዙ ነገሮች አለ። ግን እኛ ብዙ ሆነን ስለምንሰራ ብዙ ሆነን ስለምንሮጥ አንድ ትንፋሽ የሰው ትንፋሽ የመጨናነቅ ነገሮች አያጋጥሙንም። እዚህ በብዛት ሆነን ስለምንሰራ ማለት ነው። እና ደግሞ ብቻሽ ስትሰሪ ራስሽና ራሱ ምን ላይ እንዳለሽ አታውቂም። ብቻ የቻልሽውን አይል ትይያለሽ፣ ስደክምሽ ትቆሚያለሽ። ግን ከቡድን ጋር ስትሰሪ ከሰው ጋር ስትሰሪ አንቺ ራሱ ቢደክምሽ ሌላ ከአንቺ የሚበልጡ ልጆች ሊኖሩ ይችላሉና እነሱን አይተሽ እየበረታሽ ትሄጃለሽ። ጭካኔ ሁሉ ነገር እንትን የምትይ ከሰው ጋር ስትሰሪ ነውና she improving her talent year to year. That means when she's become stronger, when is her age is come
upper, I think she's one of the best famous athletes in the world. If she's qualified for Olympic, she do something for her country. ትልቁ ነገር እንደምታውቂ ኦሎምፒክ ነው የሁሉም መጨረሻ እና የውድድር መጨረሻ ኦሎምፒክ ነው ይባላል። እኔ ኦሎምፒክ መሳተፍ ነው ፈልገው ከመሳተፍም ባለፈ ደግሞ ማሸነፍ ነው።